ያናስተልን ክብራትና ክብራን ተመልካቾቻችን እንደምን አመሻችሁ እንግዳችን የተሰኘው ያንድ ላይን የዩቲዩብ ክፍለ ጊዜያችን ይዘን ቀርበናል የዛሬው ክብር እንግዳችን እንግዳ ማለት አይቻል ምክንያቱም በቴሌቪዥን ጣቢያችን መስኮት የሆነ ዝግጅት አለው እንግዲህ ይበልጥ እዛ ላይ ይታያል ማለት ነው ይበልጥ ግን እኛን እንግዲህ ወደዚህ እንድንጋብዘውና ቃለም ጠይቅ እናደርግ የገፋፋን ደግሞ ስለሱ ማለነት አቶ ዳቪድ ሰፈፈ አቶ ሳይሆን የህግ ጠበቃና ኢኮኖሚስት የምጣኔ ሀብት ባለሙያ ማለት ነው ዳቪድ ሰፈፈ በቅድሚያ ሲዶን ታውቀዋለህ ለማንኛውም መጣ ደግሞ የግል ህይወት ልታካፍለን ስለምን በጣም አመሰግናለሁ እንግዲህ መግቢያ ላይ እንዳልኩት ዳቪድ በጣቢያችን አግራችን እንወቅ የተሰኘ ፕሮግራም አለ በጣም ተወዳጅ ፕሮግራም ነው እሱን ታቀርባለህ እሱን ቀስ ብለን ደርስበታለን እንግዲህ ከዛ በፊት ግን ዳቪድ ማን ነው? እስኪ ስላንተ አመጣጥ ከጎንደር ሁላችን እንደምናውቀው እዛ ብዙዎቻችን የመጣንን እዛ ተወለድኩ በ10 አመቴ ማለት ነው በ1991 ዓመተ ምህረት ሚብጻ ሽሎሞ ከመውጣቱ በፊት በጣሊያን በሮም አድርገን ይመስለኛል ሚስጥራዊ በሆነ የሙሳ ነገር ይመስለኛል በዛ መጣን ያው የመጣ ነው በጣም የሚያስገርመው እኔ አያቴና ያክስቴ ልጅ ሶስቱን ነው የመጣ ነው በተሰቦቻችን እናቴን እንደዛ ሌላም አባቴን ስል እነሱ በሚጻሽ ለሞ ደግሞ ሁሉ መጡልን እና ከዛ አንድ ላይ ሆን ማለት ነው ያው ዝሬ ያው ላቋርጥህና ግልጽ ያለው ላይ ነገር አለ ማለት እናንተ ምስጢር የሆነ ነገር ነው ትላለህ እንግዲህ በርግጥ በዛ ጊዜ 10 አመት እንግዲህ የጻነት እድሜ ነው ልጅ ነህ ግን እንዴት እናንተ ከነሱ ተለይታችሁ የመጣቱ ጉዳይ ምክንያት ነው ሯልነችው ያው የቤተሰብ ጉዳይ ነው አያታችን እኛ ሁለታችን በጣም እንወድ ነበር እሷ ልትመጣ ስትል ወደዚህ እኛ አብረን እንድንሄድ የመጀመሪያ ልጅ የሁለት ሴት ልጆች አሏት የመጀመሪያው ልጅ እኔ ከአንዷ ልጅ ከሌላ ደግሞ የመጀመሪያይቱ ተመረጥንና ከአያታችን ጋር ብቻዋን እንዳትሆን አብረን እዚህ ሀገር እንድንመጣ ወሰኑ ቤተሰቡ ማለት ነው ማለት አያት የመምጣቱ እድል ስለነበራቸው እግረ መንገዳችሁ እናንተ ከነሱ ጋር ያ ነው ከቤተሰብ ጋር ተለያያችሁ በጣም ኦኬ አዎ በጣም ያው ግን ያስር አመት ልጅ ነኝ አያቴንም በጣም ወድ አብረን ብመጣ ግን እዚህ ሁኜ የመጀመሪያዎቹን ቀናት ካለፉ በኋላ ናፍቆት ገፋብኝ ያው እናቴንም ወንድምነቶችን ሌሎችንም መናፈቅ ጀመርኩ ግን ያው እግዚአብሔር ይመስገን ሚብጻ ሽሎሞ ሰንተ ግዜ ተላርቃችሁ እንዳልከው 10 አመት ወራት የተወሰኑ ወራት አዎ የተወሰኑ ወራት ወደ ጣሊያን ስትሄዱስ በጣሊያን አድርጋችሁ ነው መንገድ ላይ ያለው ወይስ ቀጥታ በረራ ነው ጣሊያን ከዛ ወደ እስራኤል መግባት ነው ከኢትዮጵያ ጣሊያን ሮም አንድ ቀን አደርን እዛ ከዛ በማግስቱ በኤላል ወደዚህ መጣን በጣም ደግሞ የሚገርመው እዚህ ብዙዎች የማያውቁት ነው ቅድም እንዳልኩ አያቴና ሁለት ከአክስቴ ልጅ ጋር መጣን ኢትዮጵያ ቦሌ ኤርፖርት ስንሄድ እዛ ሁላችንም ተሰናብተን ሰላም ብለን ስንገባ እንዳጋጣሚ የኔ መዝገብ የለም ውስጥ ማለት ነው እዛ እንዴት እናንተ ጥላችሁ ልትሄዱ ነው አያቴንም የአክስቴንም ልጅ ስሉ ሁላችን እንላቀሳለን ኤምባሲ ይደወላል ምን ይላል በስተት የኔን ስም አልመዘገቡትም ማለት ነው እዛ እና አራሳም የ10 አመት ልጅ ነኝ ያለቀስ ከቦሌ ለምን ቤተሰቡ ኦሬዲ ሄደዋል ቤታቸውን ተሰናብተው ከቦሌ ብቻዬን ያለቀስ ወደ ቤቴ ተመልሼ ከዛ ቤተሰቡ ሁሉ ሲናጎድ ከጥታ ወደ ኤምባሲ ሄድን ስተት እንደተደረገ ተገነዘቡ በሚቀጥለው በረራ አቶ ዚምና እንትን በግል ወስደዋለሁ እኔ ነኝ እሱን የምንከባከበው ብሎ በጣም በሚያስደንቅ ሁኔታ እንደዚህ ተንከባክበው ነው ለዚህ እና የመጀመሪያው ከአያት ጋራ እና ከአክስት ልጅ ጋር አብሮ የመምጣት ዕድል አልነበረም ማለት ነው አልነበረም ለአንተ ነው የምናገረው በጣም
ከዛስ እንግዲህ ያው እንዳልከው 90 ሰለሞን ዘመቻ ነው 91 አካባቢ የት መጣችሁ አረፋችሁ እንዳልኩ አያትና የአክስቴ ልጅ እዚህ ይጠብቁኝ ነበር ነጽረት መርካስ ክሪታ አዛ ያው እሱ አንድ ቀን ልዩነት ነው የስንት ቀናት እና ብቻዬ ነው የመጣሁ ማለት ይቻላል አቶ ዚምናኔን እንደሚገባ ተንከባክቦ ታክሲ እንትን ከኤርፖርት እስከ መርካስ ክሊታ የሚወስድ እና ያን መንገድ አረሰውም ለመጀመሪያ ጊዜ ነው እዚህ እና የምናርፈው መርካስ ክሊታ ነው የገባ ነው እና ወላጅ በቃ በዚህ ንግለት እስከ ከተወሰኑ ወራት በፊት ቤተሰቦች ጋር እስከምትገናኝ እናት አባት እንግዲህ አያት ናቸው ማለት ነው በጣም እዚህ ላይ ግን ዳቪድ ወላጆችህ በዛን ሰዓት እንግዲህ አንተ እድሉ ሲኖርህ አያትህ አንተንና ክስተሎጂዎቹን ይዛስ የወላጆች ፍላጎት አልነበራቸው አብሮ የመጣት ሁኔታ ወይስ እንዴት ነው አው በጣም ነበር በጣም ነበር ግን ብዙዎቻችን የኛ ህብረተሰብ የኢትዮጵያን ዩዲያን እናቀዋለን በመዝገብ የሚሆን ነገር ነው ያው ጊዜ ይደርሳል በዛ ከሚብጻ ሞሽና ሚብጻ ሽሎሞ መካከል ክፍተት ነበር እና በዛን እለት የሚደረገው ምንድነው እንደኛ በየጊዜው በየተራው ቡድን ቤተሰብ ይመጣ ነበር አንዳንዱ በአንተስ ተመዘገብ እነሱ ቤተሰቦች የመመዝገብ ሁኔታ እንዴት ነው አላችሁበት እና አላችሁ ግን የእነሱ ስም ገና ነበር የአቴ ደረሰ እሷ እንድትመጣ ማለት ነው ከዛ ኦኬ ብቻዋን ከምትሆነው እኛ ማብረን እንጓዝ ብለን ተወሰን እንደዛ እና የመጀመሪያዎቹ አመታት እንዴት ነበር ከዛ በኋላ 10 አመት እንግዲህ እርግጠኛ ትምህርት ቤት አለ ከዛ ፊኒ ሜከዳሩ ታድሩ አገልግሎት ሲጥራ አደረገ አጫው በጣም የሚደንቀው እዚህ ሀገር እንዳረፍ ነው ቅድም እንዳልኩ በ1991 ዓመተ ምህረት ከኢራቅ ጋር የመጀመሪያው ጦርነት ነበር እና ገና እንደደረስ ነው ፋርስ ባርሰላቶ ጦርነት ይባላል ይታያል እና ገና እንደመጣን ማስክ ነው የሰጡት ማለት ይሄ እንትን አናውቀውም እና ልጅም ነኝ ምንድነው ይሄን ሊገሉን ነው ሊያፈኑን ነው እንደዛ የሚልና በቃ እንትን ድንጋጤም ነበረብን ይጮሃል ያ አላርም አለ አዛካ አለ እና በጣም የፍራቻ ቀኖች ነበሩ ገና እንደደረስ ትልቁም ይፈራል እንኳን ያስራ ማለት አዎ እንትኛ እና እንት ይሄን አለፍን ከዚህ ባሻገር ሌላው ልጅ ነኝ ቋንቋ አናቅም ይሄን ብዙዎቻችንም ያለፍን ነው ጓደኞች እንደነበሩት አይደለም ያው ኦሬዲ ትንሽ አድግ ያለው ህፃን አልነበርኩ እና የባህል ደሙ ለውጥ አለ ይሄ ብቻ ሳይሆን የቀለምም ለውጥ አለ ሁሉም የተለየ ቀለም ሲሆን የወላጅ ሰስት አለ እንዳልከው የወላጅ አለ ከዛ ላይ ይሄን ሲጨምረው ተደራርቦ ይከብዳል በጣም ከባድ ጊዜ አት ግን በዛን ወቅት እድሜያቸው እንዴት ነበር ማለት እናንተ አሁን የመቆጣጠሩ የመከታተሉ ትምህርት ቤት የመላኩ ሁኔታ አቅሙ ነበራቸው ነበር በጣም ደሞይን እንዲቀል ያደረገው ያው ኡልፓን ነበር የምንማረው ሩቅ ቦታ አይደለም እዛው መርካስ ክሪታ በ10 አመት እድሜ ግን ኡልፓን ይሰጣል ትምህርት ቤት ነው ቆቀታ የሚልኳቸው አይደል እንዴ ነው መጀመሪያ ኡልፓን እዛው አስተማሩ ለምን ቀጣ ወደ ትምህርት ቤት ብንሄድ ቋንቋው አይገባንም እና እንትን እዛ ቁጭ ብለን እንዳሻንጉሊት ማየት እስካልሆነ እና ኡልፓን እዛው ስለነበር ያው የመቆጣጠሩም እድሉ ነበራት በጣም ደግሞ ጎበዝ ነች አታችን ያው ሁለቱም ብቻ ስለነበር እኛን ነበር ሁሌ በፎከስ መታየን አደራ ስላለባት የልጆቿ ማለት ነው ያ እንዳለ ሆኖ እንግዲህ ያው ከእናት ጋር ወላጅ ጋር የመነጋገሩ የማለት ሁኔታ እንገናኛለን ያው ያናለ በተስፋ እንዳለ ነው በተስፋ እንዳለ ዳቪድ እዚህ ላይ እናቆምና እንግዲህ ውድ ተመልካቾቻችን ገና ጀመርነው እንጂ ትክክለኛው ታሪክ አልገበዛ በኋላ ወትድርና አገልግሎት ይኖራል መማር አለ ብዙ ብዙ ነገሮች የተወሰኑ ማስተዋቂያዎች እና ሳይና ካፍታ በኋላ እንመለሳለን አብራችሁን ቆዩ ከጋዜጦች አምድ ከጋዜጦች አምድ በተሰኘ ዝግጅት በሀገር ውስጥም ሆነ በውጭ ሀገር በሚገኙ የብዙሃን መገናኛዎች ትኩረት የተደረገባቸውን አበይት ዜናዎች በትኩሱ ለእናንተ እናደርሳለን። ይህ ዝግጅት ዘወትር ሰኞ ከቀትር በኋላ 1 ሰዓት ተኩል ላይ እንደገና በድጋሜ 8 ሰዓት ተኩል ላይ እና ዘወትር ረቡዕ ከቀትር በኋላ 2 ሰዓት ተኩል ላይ እንደገና በድጋሜ 9 ሰዓት ከሩብ ላይ ይቀርባል። ከጋዜጦች አምድ
ውር ተመልካቾቻችን ከማስተዋቂያዎች በኋላ ተመልሰናል። የህግ ጠበቃና ኢኮኖሚስት ነው የደከምክበት አይደል የምንነገር አለበት ዳቪድ ሰፈፈ ወደ ያው እንግዲህ ልጅነት ህይወትክን ያመጣት ሁኔታ አይተናልኝ ተመልክተናልኝ ይበልጥ ደግሞ ሆን እንግዲህ ወደ ሌላው ዛ በኋላ እንግዲህ የውትድርና አገልግሎት አለ እንደገና በከፍተኛና በመለስተኛ ትምህርት ቤቶች የመማር ሁኔታ ያን ያን እንዴት ነበር ያው ኡልፓን ከጨረስን በኋላ ወደ ትምህርት ቤት ሄድን ማለት ነው በጣም የመማሩ ፍላጎት ጉጉቱም ስላለኝ ስለነበረኝ በጣም ትምህርት ላይ አተኩር ነበር ገና የኤሌመንታሪም ሆነ ከዛም ሃይ ስኩል እንደዚህ ያደግን ስለን በጣም አተኩራለሁ የተማርኩት ክፋር ሐሲዲም ነው ወደ መጨረሻው ስንመጣ ኦርት ነበር ከዛ ክፋር ሐሲዲም ጓደኞቼን ፈልጌ ማለት ነው የኛን ሰው እዛ ብዙ ስለነበር እዛ ሄድን በጣም ዛም ላይ በትምህርት አተኩር ነበር የተለያዩ ግማራም ሆነ ታልሙድ ሁላችን የምናቀው በዛም በጣም ወድ ነበር እና ጥሩ ውጤትም ነበረኝ እና ማለት ትምህርት ትወዳለህ ማለት በጣም ነው የምወደው አሁንም ወዳለሁ አሁንም እየከተልኩ ነው ያን ከጨረስኩ በኋላ ይሄን የትምህርት ፍላጎት ለዓለም መግጨት ለመቀጠል ቀጥታ ወደ ዩኒቨርሲቲ አመራሁ ማለት ነው። አሃ ከውትድርና በፊት ኦኬ እዛ ዩኒቨርሲቲ ሚናላ ሳኪን በካልካላ ወይም ኢኮኖሚክስ አው የምጣኔ ሀብት እዛ አጠናሁ። የኛ ሰዎች አልነበሩም እዛ ዲፓርትመንት የትኛው ዩኒቨርሲቲ ነበር እና ያው እኔ ስገባ ትንሽ ሌት ባለ አይን እንትን ኢትዮጵያን እዛ ለመጀመሪያ ጊዜ ሲያዩ ማለት ነው ያንም ነበሩ ግን ቁጥራቸው ይኔ ያለ ጎልቶ አይታይም ነው ነውስ ባንቶ ዲፓርትመንት ያለ በነው ዲፓርትመንት የመጀመሪያ የጨረስኩ እኔ ነኝ እስካሁንም እየደወሉ ሌላ አምጣ እንጂ ያሉ ይሉኛል ማለት በጣም ያሳዝነኛል እኔን አሉ ብዙዎች በጣም ምሁራን አሉ ማለት ኢትዮጵያን ሂሳብ አንወድም ማለት ነው ቁጥር ያለበት ነገር ለላ አልፈልግም ብዙ የተማሩ ዕውቀትም ያላቸው አሉ ባለጥበብ ልበል ከኔ የበለጡ ብዙዎች እንዳሉ አውቃለሁ ግን እድሉን ሙያ ግን ብዙዎች ኦኬ እድሉን ላያገኙት ይችሉ ይሆናል ሞቲቬሽን በቃ ጉጉቱ እዚህ ሀገር ቀላል አይደለም የኑሮ ጉዳይ የኑሮ ክብደት ጫናም ስላለ እሱም ግልጽ ነው ከዛ በኋላ ያው እንደ አካዳሚ ሆነ ነው ማለት ነው ምትገባ ወደ ወታደሩ ክፍል አገልግላለህ የት ነበር የአገልግሎቱ ብዙ ያው እንትን ምስጥራ ቦታ ነበር ብዙ ባልናገር ግን ብዙ አገልግያለሁ እዛም አሁንም በሚሉም በተጠባባቂ ጦር ማለት ነው አዎ በተጠባባቂ እዛም ተገለገለ እዛም እየቀጠልኩ ነው ከዛ በኋላ እንግዲህ ያው ከውትድርና በፊት የመጀመሪያ ዲግሪ ማለት ነው በመጣኔ ሀብትና የህግ ጠበቃም ተምርሃል የት ነው አዎ ውትድርናውን ከአጠናቀቅኩ በኋላ ግዴታው ማለት ነው ሳይው ሳስበው በቃ ለህብረተሰባችን ይረዳል በሚል ለኔም በጣም የትምህርት ፍላጎቱ እንዳለኝ ያው ነግሬያለሁ በየትኛው ህጄ እንደሚገባ ህግን መብትን ግዴታን የሚያስተምር ለኔም ለቤተሰብም ለህብረተሰብም ለሀገርም በሚል ሐሳብ ትንሽ ሰፋ አደረኩትና ራይን ማለት ነው ሳስበው ይሄ የምሽፋቲን ወይ የህግ ሙያ ጥናት ወደዛ አመራሁ ማለት ነው ምስቴንም ሌሎችንም ከአማክሩ በኋላ ከዛ ወደዛ ዓለም ሄድኩ እዛ ተማርኩ አጠና ምስቴን አልከኮ ምንድን ማለት ከውትድርናው በኋላ የመጀመሪያ ዲግሪ ዘ ያን ነው ማለት ተዳሪ ተመሰረተው ነው ከዛ መቼ ነው የተዳሩ አለ የተዳሩ አለ ትምህርት የመጀመሪያውን ዲግሪ ላጠቃ እንትን ሊጨርሰውን አካባቢ ሲሆን ማለት ከውትድርናው በፊት ማለት ነው ከውትድርናው በፊት ከውትድርናው በፊት በተዳሩ አለ ብዙ ጊዜ ነው ማለት ነው ልጆች አሉ አንድ ልጅ አለኝ አንድ ልጅ የስንት አመት አራት አመቱ ነው አራት አራት አመት ልጅ አራት ሰሙን ማን አልከው እኔ ሰሙን እንደወደ ወዳለሁ አማርኛው ነው ኢብራይስጡ ላይ ነው እንግሊዝ ላይ ነው የትኛው ላይ እኔ የዚህ ሀገር ስም የሰጠሁት ቤን አጭር ስሙ ረጅም ደግሞ ከሆነ ቤን ሻሎም የሚል ስም ሰጠሁት ራክ ታማርኛው እንዲራቅ ብለ በቃ አለ አማርኛው ከለማች ራስ ነው ያው መመሳሰል ነው ለምን እንደዚህ ያው ትግስት ነው ስሟ ያው ትንሽ አጣጣለሁ የሷ ያማርኛ ነው ትግስት ስም ማለት ነው ትግስት እና ያው የተቀላቀለ ነው ትውቃችሁ በትምርቱ ዓለም ወይስ እንዴት ነው አዎ
ወደም ስቴክ ሄድን እንደ በጣም ሷ ኢተማረች ነች ጎበዝ ነች ወትድርናም በኃይል በመተዋለቃነት ያገለግለች ነች እና ብዙም በትምርት ነው እዚ ኢየሩሳሌም ዛ እንትልከተው ግን በኋላ እኔ ዛ ስማር ስለነበር በትንሹ ነው አታለልኳትና ወደ ሃይፋ ዛ ዩኒቨርሲቲ ወሰድኳት ማለት ነው ዛብረን አጠናን ተማርን ከዛ በኋላ ያው ከስ በቀስ ሁኔታውን ስናየው አብሮ ምህን ነገር ሆነ ፍቅሩም እየዳበረ እየጨመረ ሄደ ከዛ ያው መተሳሰብ ካለ ያው የሞቀ እየደመቀ ይላል ማለት ነው የወንድነቴንም ተወጣውና እንደሚገባ ተጠየቅኩ እሺ ተባል ኦኬ አሁን በህግ ሙያው ነው እንግዲህ መስራ ቤት ከፍተሃል መስራ ቤት የህግ ጠበቃ አለ አይደል በዚህ በሙያው እዛ የት ነው ቦታ ኢየሩሳሌም ነው ያለው ኢየሩሳሌም ነው ቢሮ ያለው የኔ ቢሮ አንዳንድ ፓርትነር አብረን የምንሰራ ሰዎች አሉ ኮሌግ ማለት ነው አንድ መስራ ቤት ሆኖ እንግዲህ ከሹታፍ እንደምንለው ነው አይደል እንደዛ ነገር ነው አብሮ የሚሰሩ አሉ እንደዛ ያው እኔም በመራው ግን እንደዛ ነው የኛ የምናተኩርበት የሥራ ዘርፍ እንበለው በቤት መሸጥ መግዛት ውል የተለያየ ውል በሰው መካከል የምናደርገው አለ በትምርቴም ሁለቱንም የቢዝነስ የኢኮኖሚውንም የህግ ጠበቃ ሙያንም በማጣመር በተለይ የኩባንያ አካባቢ የንግድ አካባቢ በጣም እንሰራለን ድርጅቶች አሉዛ አሙቶትም እነሱንም ግብረሰናይ ድርጅቶች አጠቃላይ ማለት ግለሰቦች ሳይሆን ወይም ግለሰቦች ከሆኑ ደግሞ ሀብታሞች መሆን አለባቸው ከዛው ጭ እንግዲህ እንዳልከው ድርጅት ኩባንያዎች ናቸው ማለት አዎ እንደዛ ለምን እዛ እንትን ባለም እንትን ሙያውም ስላለኝ በዛ መጠቀም በጣም ለህብረተሰቡም ለኛም የሚያዋጣ ቀደም የተናገርከው ነገር አለ ጠበቃ ዳቪድ የህብረተሰብን ችግር አይቼ ከዛ አንጻር ነው ወደዚህ ሙያ ሄድኩት ብለሃልኝ የህግታ ሙያውን ለመማር እና አሁን ከጨረስኩ በኋላ ህብረተሰቡን የመርዳት ሁኔታ እንዴት ነው ካለ ስራ ጋር እኔ እንጃ የኛ ህብረተሰብ መጥቶ ነው ወይስ አጋጣሚ ማለት ሰራለ ህብረተሰቡን በመጥቶ እንደዚህ አል ችግር አለ ብለ ያወያይ ማለት ወይስ የራቀ ነው ምክንያቱም አንተ እንደምትለው እንዳልኩ ድርጅቶች ሀብታሞች ናቸው እንግዲህ ኩባንያ ያላቸው ነው የሚመጡ የሚሆን ያ ነገር እንዴት ነው ኦኬ እንትን እጥሩ ጥያቄ ነው አንዱም እነሱን የኛውን ሳይድ ከአግረግል በኋላ ሌላም የሥራ ዘርፍ አለን እሱም በተለይ የምሳደፕኒ ጉዳዮችን እናጣቀርስ አስተዳደር እነሱን በጣም እናገለግላለን ማለት ችግር ያለባቸው ሰዎች ማለት ነው የኛ ህብረተሰብ የኛ ህብረተሰብ በተለይ ብዙ ይመጣሉ እነሱን በዛ ውስጥ እናገለግላለን ያያቸው ምንድነው በአብዛኛው እነዛ ሰዎች ዘመድ አምጡልኝ በማለት ሁኔታ ወይስ የዘመድ አምጡልኝ አሁን በመንግስት ስር እጅ ስለሆነ ያው ብዙ ደብዳቤ እንጽፋለን እናስገባለን እንከራከራለን ሌላው ደግሞ አሁን አንድ ሰው ሄዶዛ አግብቶ ሲመጣ ምስቱን ወይም ልጆቹን ማምጣት ይሄ ደግሞ በፍረሰባችን በጣም ብዙ ነው አለ ብዙ እና ብዙም የተቸገርንበት ነውና እዛ ደግሞ አላወኩም ያው አንዱም ይመስለኛል በተለይ የኛ ወደዚህ መምጣት አሊያ ከዛ ወደ እስራኤል መምጣት ኦሬዲ ተዘግቷል በመንግስት ውሳኔ ማለት ነው አንዳንድ የቤተሰብ ወንድምት እንደዛ በጉል ታይቶ አልፎ እሱም እንትን ራቅ ባለና ያ ስለሌለ ብዙዎች ልጆቻቸው እናቶቻቸው ቤተሰቦቻቸው እዛ እንዳሉ የታወቀ ነው እና እነሱን እንዲመጡ ለመርዳት በጣም ይከብዳል ነው ምትለው ግራንት ያለከው ጋብቻ ነው ያለከው ጋብቻ ማለት ደግሞ ለምሳሌ ይሁዲ ያሁና ሴቷ ማለት ነው ይሁዲ ዘር ኖሮ ሌላ ይሁዲ አልሆነ ኢትዮጵያ ውስጥ ላምጣ ወይም ሌላ ቦታም ሊሆን ይችላል ላምጣ ብትል በዛ ጉዳይ መሰለኝ እናንተ ባብዛኝ ነው እኛ እና ከዛኛው ጋር ግንኙነት አለው ዜጎች ይሁዲ ሆኖ ይሁዲ ዘመዶች የቀሩበት ነው ማስመጣት ሆነ እንዳልከው ሊከብድ ይችላል አዎ አንዱ ይሄኛው ነው ሌላው ደግሞ ሄደው አግብተው እሱ ግን አይከብድም ይቅርታ እሱ አይከብድም አይከብድም ማለት ሳይሆን ብዙ ስራ የሚያስፈልገው ነው ለምን ከሶስተኛው ዓለም እንበለው ከዳ ዓለም ወደዚህ ማስመጣት በጣም ይከብዳል ብዙ ጥያቄ አለ ይሄን ጨምር የኖረቀት አምጣ ያው ብዙዎቻችን እናቀዋለን ብዙ ስራ ይጠይቃል ግን መጨረሻ ያው ያስመጣሉ ማለት ነው ዳቪድ ዝለይ እናቁምና አሁን ግዚያችን እንደቀጠለ ነው ለተወሰኑ ደቂቃዎች ረፍትን ወጣና ስንመለስ የሚጠብቀን
መግቢያ ላይ እንዳልኩት ዳቪድ የህግ ጠበቃ መልመድ አለብኝ ይናባለ የህግ ጠበቃ እና ኢኮኖሚስት ዳቪድ ሰፈፈ በዝግጅታችን እንዳልኩት አግራችን ወቀጥሰኝ ዝግጅት አለ እሱንም እንግዲህ እንዴት እንደሆነ ያው ቆይተን እንመለስበታለን ሌሎች ሌሎችም ህልሞችም ይኖሩታል እነዚህና ሌሎችን እንግዲህ ከማስተዋወቂያችሁ በኋላ የመገናኛ መረቦች የርቁን ከቅርብ የሚያሳዩ ለዘመናት የተራራቁትን የሚያገናኙ የተረሱትን በአዲስ መልክ የሚያስተዋውሱ ከፊሎቹ አስደሳቾች ከፊሎቹ አሳዛኞች ከፊሎቹ ትምህርት አዘሎች እያንዳንዱ የፈለገውን ለሌሎች የሚያካፍልበት የመገናኛ መረቦች ናቸው። የመገናኛ መረቦች የዝግጅት ዘወትር አርብ ከቀጥር በኋላ 4 ሰዓት ተኩል ላይ እንደገና በድጋሚ ቅዳሜ ከቀጥር በኋላ 3 ሰዓት ላይ ይቀርባል። ወር ተመልካቾቻችን ወደ ዌታችን ተመልሰናል። መግቢያ ላይ ተናገርኩት አለ ለከመሰቀጆ በፍትም እንዲሁ በዝግጅታችን ማለት ነው በጣቢያችን አግራችን ነው ፕሮግራም አለ እሱን ወደ መጨረሻ ከዛ በፊት ግን ወደ መሰራው ስራ ዛሬ ትኩረት እናደርግና ሌሎች ችግሮች በህብረተሰባችን ያሉ ከሙያ አንጻር ማለት ነው በጠበቃ የሚያጋጥማችሁና ብዙ ጥያቄዎች የሚቀርቡበት ነገሮች ይኖራሉ በመስራ ቤታችሁ በጣም በጣም ብዙ ከህብረተሰባችን ይመጣሉ በተለያዩ አርስቶች ብዙዎችን የኛ ክፍል ስለማይሰራው ወደ ሌላ እናስተላልፋለን ብዙዎችን እንሰራለን ብዙ እንደውም በነጻም የምናገለግለው አለ እኔ ራሴ አንድ ሰው መጥቶ ለምሳሌ በሆታ ለፖል ሆነ እዛ ተፈርዶባቸው በህግ እንዲከፍሉ ድምጽ ስላልነበራቸው ቃል ስላልነበራቸው በተለይ ቋንቋ የቋንቋ ችግር አለና መጠው ልባቸውን ሲያፈሱ ብዙ ጊዜ ይቀላቸዋል እንዲሁ መጠው እንኳን አማርኛ የሚናገር ኖሮላቸው ሲያፈሱ ደስ ይላቸዋል ከዛ እነሱንም ለመርዳት እንሞክራለን ብዙ ያለ ገንዘብ ማለት ነው ያለ ክፍያ ብዙ ያለ ገንዘብ ብዙ ያለ ገንዘብ እና ብዙአውን በመከሰሱና ክሱ ስለምን ነው አረስቱ ምንድነው ለምን ተከሰሱ ብዙዎች አውቁትም አይረዱትም ለምን የቋንቋ ችግር ስለአለ የቋንቋ ችግር አለ እና እንደዚህ አይነቱ መፍትሄ ሰጣችሁበት አይነት አጋጣሚ አለ ለእንደዚህ አይነት ችግሮች በጣም አለ እንግዲህ ግራ መንገድ ግን ራስክን ያስተዳደር እንግዲህ ወገኑን ይረዳ ነው ማለት ነው ይሄ ራሱ አንድ ህልም እውን መሆኑ ነው እ በጣም ነው እንትን ብዙን ጊዜ የምለዋል ለግል ስታደርግ ለህብረተሰብም ካደረክ የዛትርፍ አድጎ በልጦ አንተንም ህብረተሰብንም ያሳደገ መጨረሻ ላይ የሁሉም መልካምነት ጥሩ ነው ጥሩ ነው ሌላው ዳቪድ ከቅርብ እስከ ቅርብ ጊዜ ድረስ ማለት ነው ግሩጭ ነበርክ ሲንጋፖር እዛ በትምህርት ጉዳይ ነው አይደል ምን ይሄድከው ምን ነበር እዛ ያው በህግም ዓለም የተመሰረተ ነው ማለት የኢንተርናሽናል ሎ የዓለም አቀፍ ህግ እሱን ለማጥናት በእንግሊዘኛ ነው እንግሊዘኛንም እዛ ለማዳበር ከፍተኛ ፕሮፌሽናል በሆነ ደረጃ ማለት ነው እዛ ይሄን አጠናው ለምን ሲንጋፖር ሌሎች ቦታ ሌሎችም አሉ ሌሎችም አሉ በነገራችን ላይ መጀመሪያ እንትን አሜሪካም አስቤ ተመዝግብ ነበር ግን መጨረሻ ላይ እዛ የተለያዩ ጓደኞችም ስላሉ የንግድ ጅማሬዎችንም ማሳደግ ስለፈለኩ በዛም መግባት መረጥኩ ማለት ነው የስንት ጊዜ ትምህርት ነው አራት ወር እና መሰጫርስ ምንድነው የሚሰጥህ ወረቀት መስክሮ ወረቀቱ ሰርቲፊኬት ይሰጣል ያው እዛ ኮሌጅ እንትን ዩኒቨርሲቲ ያለም አቀፍ በህግሙ ያለም አቀፍ ሱቁ ትምርቱንም እንዳለ ውቀቱ እንዳለ አዎ ያው እንትን በጣም ከፍተኛም ባይሆን ያው ግን ነው አዎ ትንሽ ወራት ስለሆነ ያው ከዚህ እንዴት ይታያል በዚህ ሀገር በከፍተኛ ተቋም ትምርት ተቋሞች ገና አልጠየቅኩም ማለት ሌሎች አላየሁትም ግን ያው ዋናው የሄድኩበት የዓለም አቀፍ ህግን እዛ እንዴት ይመለከቱታል በሚል በተለይ በእስራኤል ያላቸው አመለካከት በእነሱ አይን እንዴት ነው በሚል ስለሆነ ዓለማይን አግኝቻለሁ ሰርቲፊኬቱ ጥሩ ነው ቢሆን ገንዘቡ ወጭ መማሪያው ደግሞ ገንዘብ ያስፈልጋል በጣም ውድ ነው እንደገና ስራ ሰዓት ስራ አቋርጠ መሄድ ማለት ነው ብዙ ብር ነው ብዙ ነው ያው በእነሱ ዶላር ሲንጋፖር ዶላር የሚባል ነው ውድ ነው ግን ያው አላማ ካለ እንደምንም ብለህ
ፍላጎቱ ካለ አላማው ካለ አለ ገንዘቡን ታገኛለ ግን አላማው ግልጽ ነው ሌላው እንግዲህ ያው መግቢያችን ለፍትረጋግ በተናገር ነው ጣቢያችን ያለውን አግራችን ወቅ የተሰኘው ፕሮግራም ለሶስተኛ ጊዜ በአዲስ መልካውን ቀረጻን ጀምራለን አንተ ለሁለተኛ ጊዜ ነው ምታስተላልፈው ቀድሚያ ያለፈውን አመት እንዴት አየኸው ከሰዎችስ ምትቀበለው ፊድባክ እንዴት ነው በጣም አግራችን ወቅ የሚል ፕሮግራም በጣም የሚወደድ ነው ከ ህብረተሰቡ የምሰማው ነው ማለት ነው ብዙውን እንደውም እንደዚህ ሰፈር እያዩኝ አንተን አውቃለሁ እንደዛ ይሉኛል እኔ አንዳንድ ረሳውና የት ነው የምታውቀኝ ስል በዚህም እንደሆነ ይነግሩኛል በጣም ጥሩ ፕሮግራም ነው አገራችንን እንደሚገባ ለህዝባችን ለህብረተሰቡ በቋንቋው ማምጣት እስከ ቤት እስከ ሳሎን ማለት ነው በጣም ደስ የሚል ነው ብዙ ቦታ ሰፈሮች አሉ የማናውቃቸው ታሪካዊ ቦታዎች ጥንታዊ ቦታዎች ደስ የሚሉ እንትን ሄደን እንኳን እኛ ወጥን በቃ ስለ ታሪክ መማር መገንዘብ ብቻ ሳይሆን ለመደሰት ለመዝናናት ወጥን ማየት ያለብንን ቦታዎችን ሁሉ ለተመልካቾች ማምጣት በጣም ደስ ይላል ለነሱ ብቻ ሳይሆን እኔም ራሴ በጣም ነው ምደሰተ እዛ ቦታ በጣም እየተዝናናሁ ግራማን ጋርከን ታሪኩን እየተማርክ ታሪክ እየተማርኩ ያየህ ቦታ ርከው በጣም በጣም እና እኔ እንደዚህ ያው እየተማርኩ ደስ ካለኝ ለተመልካቾች እንደሚበልጥ ተስፋ አደርጋለሁ አሁን ለሶስተኛ ጊዜ ማለት ነው ቀረጸውን አንተ እንዳልኩ ሁለተኛ ጊዜም ታቀርበው እንግዲህ ያለ ጉጉት እና ቀድመ ዝግጅት እንዴት ነው ለዝግጅቱ ቀረጸው በጣም እንትን በጣም ነበር ስጠብቀው የነበረ ተወደዋል አይደል እንዴ በቃ እንደው እኮ በጣም ነው ወደው እኔ አንድ አልወደር አላደርጉም የምወደውን ያው መቼም አደርጋለሁ በጣም ነው ወደው ይሄን ፕሮግራም ቦታዎች እንደውም ምንድናቸው ይያልኩ እናንተንም ስቴክ ነበር ስለዛ ቦታ ለማጥናት ማለት ነው ቀደም ብዬ ገና ሄደን ከመቅረጻችን በፊት ስለ ቦታው ማጥናት አለብን መገንዘብ አለብን ሌላው የህግ ጠበቃ ዳቪድ በዝግጅታችን እንደ ኢኮኖሚ ምጣኔ ጉዳይን በተመለከተ አንዳንድ እንግዲህ የሂሳብ ጨዋታ ሲሆን ነው እንግዲህ የገንዘብ አይነት ነገር ሲኖር ደግሞ ተንታኝ ነን በጣቢያችን ያን ነገርስ እንዴት ነው በጣም ነው ደስ የሚለኝ ይሄን ዓለም በጣም ስለምወደው ሙያም ነው የተማርከው ነው ሙያም ነው በዛም አሁንም እሰራለሁ እና በጣም ነው ደስ የሚለኝ ስለዚህ አጥንቶ ስለ ኢኮኖሚ ምጣኔ ሀብት የሚለውን በእስራኤል ሀገር ያለውን በሌላም በአገርም ከተቻለ ያመጣው ለህብረተሰባችን ማቅረብ መስጠት በጣም ነው ደስ የሚለኝ ለምን ብዙዎቻችን በዚህ ዓለም እውቅና የለንም እና ሌሎችንም ለማጓጓት ነው ወጣቶችን ይሄን እንዲያጠኑ እንዲማሩ በዚህ ዓለም እንዲገቡ እነሱንም ለማጓጓት ለአባቶች እናቶችም አገልግሎት ለመስጠት ነው እዚህ ሀገር የኢኮኖሚ ነገር በጣም ሚና ስለሚጫወት እሱንም ለህብረተሰባችን ለማቅረብ በዛም ብዙ እሰራለሁ እዚህ ለጥር አርገለት መልሰለኝ እንግዲህ ያው ምናወራው አሁን ስለ ኢኮኖሚና ስለምጣኔ ሀብት ነው ያገሪቱን ኢኮኖሚና እንደገና የህብረተሰባችን ተጨባጭ ሁኔታ በዚህ ዘርፍ እንዴት ያዋለ ባጭሩ የእስራኤል ኢኮኖሚ በጣም ጥሩ ላይ ያለው በተለይ ከሌላ አገራት ጋር ሲስተካከል ማለት ነው ግሪክ ሌላም ብዙ ወደቀው አውሮፓ ሀገሮች ይወደቁ አሉ እስራኤል ግን ደና ነች ብዙ በቴክኖሎጂ ስታርታፕ በዛ ዓለም የበረታ ኃይል ስላለን ነው እንደገና ቅድም ትንሽ ለጠቅስ ይፈልጉ ትናንሽ የንግድ ቦታዎች መካከለኞችም 90% የኢኮኖሚ የእስራኤል ተመሰረተበት ያ ነው ማለት ነው ስለዚህ የህብረተሰባችንም ይሄንም ነገር ሊያተኩርበት ይገባል የኢኮኖሚ ነገር ሲባል ቀጥታ ሂዶ ቢሊዮነር ማደግ ብቻ ሳይሆን ከታች ነው የሚጀምረው የንግድ አመለካከት የንግድ አስተሳሰብ ከአንድ ወደ ሁለት እንዴት ነው የማመጣው ከሰው ጋር ያለን መግባባት የሂሳብ ነገር ትንሽ ይላል ግን ይ አይደለም ግልጽ ነው እና ይሄ በተመለከተ እንግዲህ ወደ መስራ ቤታችሁ ከመጡም ትክክለኛ የምክር አገልግሎት መስጠት ይችላልላችሁ ማለት ነው በዚህ ዘር እዚህ ላይ እንግዲህ መቼም ተመለካቾች ሳይጠይቁ አይቀሩም ይሄ ሰው እንዴት ነው ምን ያህል ጊዜ ያለው የግል ስራው በተለያዩ ነገሮች ይሰራል እንደገና ደግሞ በጎን ደግሞ እንደዚህ ለተርጅ ፕሮግራም ጊዜው እንዴት ነው ጊዜ ቤተሰብ አለ ጊዜ አለ አሁን እንዴት አድርገን ነው ጊዜያችን የምንጠቀመው የሚለው ነው ጥያቄው ጊዜ አለ ጊዜ ሁሌም አለ ነው ተ ሁሌ አለ ይሄንም ተሰራለህ ለምሳሌ አለ አሁን እዚህ የጠቅላይ ሚኒስተር እንበል እዚህ ሀገር ብዙ ስራ አለው ብዙ በሁሉም
ግን ስታዩ ለቤተሰቡም አለው ብዙም እንኳን ባይሆን አለው ሁሉንም ያደርጋል ብዙዎቻችን ግዜ የለንም እንደዚህ ያን እንትን አንድ ነገር ይዘን ያው ግዜ ያልፋል የፈልግነው ሳንፈጽም ያው እናልፋለን እና እንደምንም ብዬ አበቃቀዋለሁ ነው ማለት አለ እንደሚገባ ለቤተሰብም ለግል ስራም ለህብረተሰቡም የሚሆን እንደዚህ ደግሞ ለፕሮግራሞች እዚ አብረን ለምናደርገው ለዛም ግዜ አለ ውጭ ሀገርም እንኳን ሄዶ ለመምጣት ሲንጋፖር ግዜ አለ አለ አቻም እንግዲህ ይሄን ሁሉ ስታደርግ የግጠበቃ ዳቪድ ህልም ይኖራል አይደል እንደገና ወጣተም ነህ ብዙ ነገር ይጠብቀኛል ለታ አስባለሁ አሁን ትምርቶችንም እዚህ ብትማርም እንግዲህ ተለያዩ ሙያዎችን በውጭም ራሱ ያጎለበትክ ነው እንግዲህ ሁሉ እንደ ህልም ምንድነው ወደፊት ብዙ አሉኝ ግን የኔ ራዕይ እንበለው ህልም እዚህ ሀገር እስራኤል በተር ዩዳን ኢትዮጵያን እዚህ ያለ ነው ከማንም ሳናስ እንደሚገባ ቦታ ይዘን ተቀብለን ቁልፍ ቁልፍ ከሆኑ ቦታዎች ገብተን በቃ ከህብረተሰቡ ጋር ከሁሉም ጋር ጥምር የሆነ ህይወት የቀለም ልዩነት ሳይኖር የአመለካከት የባህል ልዩነት ወይም በዛ ምክንያት እኛ አድሎ ሳይደረግብን በቃ ያን ነው ማየው እኔ ህልሜ አሁን አይደለም ለወደፊት ነው ለሚቀጥለው ትውልድም ሊሆን ይችላል እኔ ሰርቼ ለፍቼ ለህብረተሰቡ አሁን ከሆነ በጣም ደስ ይለኛል ከአልሆነ ለልጆቼ ለሚቀጥለው ትውልድ የሚል እዚህ ህብረተሰባችን አድጎ ለምልሞ በልጽጎ ስለዚህም ነው እኔ የሆነ ድርጅታውን እንትን ትንሽ ቆይቷል ግን ጀምረናል ይሄንም ሐሳብ አመለካከት ወደፊት ለመክፋት ማለት እኩልነት ነጭ ጥቁር ከዚህ መጣ የሚባለው ቀርቶ ሁሉ በእኩል አይን እንዴ ነው ፍላጎት በጣም በተለይ በንግዱ ዓለም ትናንሽ ንግድ የኛ ህብረተሰብ ንግድ የሚባል ሁላችን አናቅም ግን የኢኮኖሚ ህብረተሰብ መበልጸግ ዋናው መሰረቱ ነው ትናንሽ ቢዝነስ ወለጥቃቀን የንግድ ማከለው ንግድ መካከለኛ በዛማውን ጊዜ መስጠት እንፈልጋለን ትምርት ቁልፍ ነው የትምርት አሁን እዚህ ከሌሎች ወንድሞቻችን እንበለው ከፈረንጆች የምናጠነው ብዙ አለ ትምርት ስናተኩር ትምርት ማለት ብዙን ጊዜ ለኔ ብቻ ሳይሆን ለሚቀጥለው ለልጅ ለሚቀጥለው 10 20 አመት ማሰብ አለብኝ ያ ነው ትርፍ የሚሆነው እንደገና ድህነትን ከኛ ህብረተሰብ የማስወገድ ህልም አላማለኝ እንደሚሆን እንግዲህ ተስፋ አደርጋለሁ እንግዲህ ዳቪድ ጥሩ ምኞት ነው ያው ቆልፉ ለዚህ ሁሉ ነገር ጠንክሮ መስራት ጠንክሮ መማር እንደዛ ከነ ነገሮችን ለወጣሉ ለምትለው በጣም የህግ ጠበቃና ኢኮኖሚስት ዳቪድ ሰፈፈ ስቱዲዮአችን ድረስ መጣ ይነን የግል ህይወትክን ማለት ነው እንግዲህ ለኛም ለተመልካቾቻችን ስላካፈልክ ምስጋናዬ በጣም ከፍ ያለ ነው በቅርቡ ደግሞ በአግራችን ነው እንግዲህ በሶስተኛ ጊዜም ተላልፎ ለሶስተኛ አመት ማለት ነው እንግዲህ ያን በዛ ፕሮግራም ተመልካቾቻችን ነው በአዲስ መልክ እንግዲህ ታገኛቸዋለህ ማለት ነው ወር ተመልካቾቻችን ከህግ ጠበቃ ዳቪድ ሰፈፈ ጋር እንብረን ቆይታ ይሄን ይመስላል እኛ ጋር አብራችሁ ስለቆያችሁ ከልብ ነው እናመሰግነው መልካም ምሽት Thank you.